አክብሮ ታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ ከሰሞኑ ወደ ሁመራ ያቀኑት ወታደሮች ተከትሎም የውልቃይትና አካባቢው ጉዳይ መነጋገሪያ ሆኗል። ፊልድ ማርሻል ብርሃኑ ጁላ ደግሞ እንዳይታዩ ተደርገው ባቶ አርጋ ከበደና ጌታቸው ረዳዊት ላይ ተገኝተው በወታደራዊ እንቅስቃሴ ላይ መምከራቸው የሚታወስ ነው። ከዚህ ጋር የተያዘ ሰፋ ያለ መረጃ ታደምጣላችሁ። የፈረንሳይ አውቅ ጋዜጣም የኢትዮጵያ ሴቶች መሞት ወይንም መደፈር የሚል ዘግናኝ አማራጭ ገጥሟቸው ነበር ይላል። ሌሞንድ ጋዜጣም አስደንጋጭ የተባለውን የምርመራ ሪፖርቱን ይዞ ቀርቧል። እንቃኛለን። በአማራ ክልል ደቡብ ወሎ ዞን የመከላከያ ሰራዊት አባላት ላይ አደጋ ደረሰ። የክልሉ ባለስልጣን የፋኖ ኃይሎች እያዋረዱ ነው ብለዋል። በክልሉ የውጊያዎች መጠን ቀንሷል፣ በአንዳንድ ስፍራዎች ላይ ግን የሚፈጸሙ ጥቃቶች እንደቀጠሉ ናቸው። ተጨማሪ ይዘናል። ከአማራ ክልል ወደ ኦሮሚያ ክልል ተወስዶ የነበሩ ተፈናቃዮች ዳግም ወደ ደብረ ብርሃን እየተመለሱ መሆኑ ተሰማ። ሚኒስትሩ ደግሞ በሺዎችን እየመለስን ነው ሲሉ ተናግሯል። ሌላኛው መረጃችን ነው። ፕሮፌሰር መረራ ጉዲናም የሀገራዊ የምክክር ኮሚሽኑን ጥሪ ውድቅ ያደረጉበትን ምክንያት ተናግሯል። ኢትዮጵያ በታሪኳ አይታው የማታውቀው እልቂት ውስጥ ገብታለች ሲሉም ገልጿል። ታደምጡታላችሁ። የአሜሪካ ጦር በአፍሪካ ቀንድ ለመመድ እያደረገ ነው። በሌላ ዜናም የሐማስ ከፍተኛ የጦር መሪ መገደሉ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሁንላችሁ። የኢትዮጵያ ሴቶች ወይንም መደፈር የሚል ዘገናኝ አማራጭ ገጥሟቸዋል የሚል ዘገባን የፈረንሳዩ አውቅ ጋዜጣ ሌሞንድ ይዞ ወጥቷል። ሌሞንድ አስደንጋጭ የተባለውን የምርመራ ሪፖርትም እንዲህ አቅርቧል። 15 በመቶ የትግራይ ሴቶች በጦርነት ወቅት በተፈጸሙ ጥቃቶች ሳቢያም የኤችአይቪ ኤድስ ተጠቂ ሆኗል ሲልም ይገልጻል። ጋዜጣው ዘገባውን የሚጀምረው መሰረት አዱሽ የተባሉ ሴት በትግራዊ ጦርነት ወቅት የተደፈሩ ሴቶችን በተቋማቸው በኩል ይመዘግቡ እንደነበር በማስታወስ ነው። በዚህም ከፈረንጆቹ 2020 እስከ 22 ባሉት ዓመታት 5000 የጥቃቱ ሰለባ ሴቶችን በመስክርነት የሰበሰቡ ሲሆን እነዚህ ሴቶችም የኤችአይቪ ኤድስ ምርመራ እንዲደረግላቸው ይሆናሉ። በዚህ ወቅት ነው እንግዲህ 15 በመቶዎቹ በኤችአይቪ ኤድስ መያዛቸውን የሚጠቁሙ መረጃዎች የወጡት። መሰረት አዶሽ በእንባ ታጅበው እንዲህ ሲሉ ይናገራሉ። በማዕከላዊ ትግራይ ሽረ ከተማ አቅራቢያ አንዲት አያት ልጃቸውና የልጅ ልጃቸው በወታደሮች ተደፍሯል። 3 ትውልድ ነው በአንድ የደፈሩት በማለትም ይገልጻሉ። አሳዛኙ ነገር እነዚህ ሶስቱም የአንድ ቤተሰብ ልጅ እናትና አያት የኤችአይቪ ኤድስ ተጠቂ መሆናቸው ነው። ጋዜጣው የትግራይ ክልል ከጦርነቱ በፊት የኤችአይቪ ኤድስ ስርጭትን በመግታት ረገድ ለሌሎች ሀገሪቱ አካባቢዎች ምሳሌ ነበር ይላል። በክልሉ የነበረው የበሽታው ስርጭት 1.4 በመቶ ብቻ መሆኑን በማስታወስ የበርካታ ቀደምት ታሪኮች ባለቤትናም የብዙ የቱሪስት መስህቦች ቦታ የሆነችው ትግራይ ግን ሁሉም የዘመተባት ጦርነት እንድትጋፈጥ ግድ ሆነች በማለት ይቀጥላል ጋዜጣው። የአፍሪካ ህብረት ቢያንስ በክልሉ 600 ሺህ ሰው ያክል ስለመገደሉ መግለጹን ይጠቅስናም የክልሉ ባለስልጣናት ደግሞ 120 ሺህ አካባቢ ሴቶች በወታደሮች ጾታዊ ጥቃት እንደተፈጸመባቸው ያስታውሳል። ትግራይ ክልል ውስጥ ዛሬም በከተሞች መተዳደሪያቸውን ልመና ያደረጉም አካላቸውን ያጡ አንገታቸውን የደፉ ሰዎች በስፋት አሉ በማለትም ያትታል። የትግራይ ሴቶች በጦርነት ወቅት የቀረበላቸው ምርጫ ሁለት ነው፣ ሞት ወይንም መደፈር በማለትም ለሞንድ ዘገባውን አጠቃሏል። ከሰሞኑ ወደ ሁመራ ያቀኑት ወታደሮችን ተከትሎ ውልቃይትና አካባቢው ጉዳይ መነጋገሪያ ሆኗል። ፊልድ ማርሻል ብርሃኑ ጁላ ደግሞ እንዳይታዩ ተደርገው ባቶ አረጋ ከበደና ጌታቸው ረዳዊት ላይ ተገኝተው በወታደራዊ እንቅስቃሴ ላይ መክሯል። ምንም እንኳን የውልቃይትና አካባቢውን በጸጥታ ዘርፍ ኃላፊነት እንዲመሩት በክልሉ ብልጽግና በኩል ሹመት የተሰጣቸው ኮሎኔል ደመቀ ዘውዱም እንደማያምኑበት ቢናገሩም የብልጽግናው ቁንጮ ባለስልጣናት ግን አከራካሪ የሚሏቸውን የትግራይና የአማራ አካባቢዎችን እንደ ፖለቲካ ካርድ መጫወቻነት መጠቀም እንደሚገባ ደጋግመው ሲናገሩ ተደምጧል። ከጥቂት ወራት በፊት አቶ አባዱላ ገመዳ ጭምር በተገኙበት የአዳማው ጉባኤ ላይ በሁለቱ ክልሎች መካከል ያለው ውጥረት አፋጣኝ ምላሽ ሳይሰጠው ማቆየት ስላለው ጠቀሜታ በግልጽ ውይይት ተደርጎበታል። በኬንያ የኢትዮጵያ አምባሳደር ባጫ ደበሌም የኢሬቻ በዓል በተከበረበት አንድ መድረክ ላይ ስለ ሰሜኑ ጦርነት አውዳሚነት ሲያብራሩ አትርፎልናል በሚል ያነሱት ጉዳይ በትግራይና አማራ መካከል የፈጠረልን
ኢትዮጵያን መቃቃርንም ኤርትራ ሰራዊቷን ያዳከመበት መንገድ ነው ሲሉ መግለጻቸው ነው። የሆኖ ሆኖ የትግራይ ክልል የርሻ ግዜ እየተቃረበ መጥቷል። ሚሊዮን ተፈናቃዮችን ይዞ መቀጠል እስከመቼ የሚልጠን ካራግፊት መጀመሩን ተከትሎ ከሰሞኑ በተለይ ወልቃይትና አካባቢው ጉዳይ ዳግማ አጀንዳ ሆኖ መጥቷል። ፊልድ ማርሻል ብርሃኑ ጁላይ ተገኙበት ነገር ግን እንዳይታዩ የተደረጉበት ሰሞኑኛው የአማራና የትግራይ ክልል መሪዎች ውይይትንም ተከትሎ ወታደራዊ እንቅስቃሴዎች እንዳሉ ሲነገርም ይደመጣል። በርግጥ ፊልድ ማርሻሉ በዚህ የአቶ አረጋ ከበደና ጌታቸው ረዳም ንግግር ላይ የመሳተፋቸው ጉዳይ ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊቱ ውጪ ያለ የትኛው ኃይል ይወጣል በሚለው ጉዳይ ላይ ያስተላለፉትን መልእክት ተከትሎ ነው። በማንኛውም ሰዓት ቤቴ ሁመራ ያለው መልሳለው ካሉ ነገ እኛ ለመመለስ ዝግጁ ነው። ለመከላከያ የተሰጠው ስራ ይሄ ነው። በአካባቢው የትግራይ የአማራ የሚባል ጸጥታ ኃይል እንዳይኖር መከላከያ ይኖር። ጠቅላይ ሚኒስትሩ ይህንን ሲሉ ፊልድ ማርሻል ብርሃኑ ጁላ ደግሞ የበጌ ምድር ህዝብ ራሱን ይከላከላል ወዘተ በሚል ብልጽግና ይቀሰቅሰው የነበረው ህዝብ የትግራይ ጦርነት ተሳትፎ የአማራ ኃይሎች በትግራይ ጦርነት የተሳተፉት ለወረራ ነው ብለው በግልጽ አስቀምጠውታል። እኛ ራያና ወልቃይትን ልናስመልስ አልተዋጋንም እነሱ እንጂ ብለው አብረዋቸው ሲፋለሙ የነበሩ ኃይሎችን ከሰሞኑ የገለጹትም እንዲህ ነበር። እኛ ለወሰን አልተዋጋንም፣ ራያና ወልቃይትን ለማስመለስ አልተዋጋንም። ራያና ወልቃይት የማን መሆን እንዳለበት መወሰን ያለበት ህዝቡ ነው የሚል ህገ መንግስቱ ለተቀምጧል። እኛ እሱ ነው የምንቀበለው። የሆኖ ሆኖ ከጥቂት ቀናት በፊት አቶ ተመስገን ጥሩነህም የተሳተፉበትናም ሁለቱ የክልል አመራሮች ንግግር ላይ ወታደራዊ ውሳኔ መተላለፉ ባይረጋገጥም ከዚህ ውይይት በኋላ ግን ሁመራ ላይ ወታደሮች በአውሮፕላን ሲጓዙ አይተናል የሚሉ ሰዎች ተሰምቷል። ጉዳዩን የተከታተሉ አንድ አይን ማይ ግን ነገሩን አዲስ እንዳልሆነ ይጠቅሱና ወትሮም ቢሆን በወልቃይትም ይሁን በሁመራናም በሌሎችም አካባቢዎች መከላከያ ላይ የመጠን ጉዳይ ካልሆንም ሌላው ታጣቂም የክልሉ ብልጽግና ፖሊስና ሚሊሻ ባል የሆነም በመከላከያ ከሰራዊቱ አማካኝነትም የሚሰለጥን ነው ሲሉ ያስረዳሉ። ከአካባቢው ተወጣጡ የታጠቁ ኃይሎችን በክልሉ ጽንፈኛ እየተባለ የሚገለጸው ኃይል ላይ ዘመቻ እንዲያደርጉ የተላኩ እንዳሉ ይናገሩና በስፍራው ያለ የጸጥታ መዋቅር እንዲፈርስና እንዲወጣ ከተደረገም ብልጽግና የራሱን መዋቅር እንዳፈረሰ ነው መቆጠር ያለበት በማለት ያክላሉ። ጠቅላይ ሚኒስትር አብይ አህመድ ወልቃይትን ጨምሮ ተፈናቅለው መቀለም ሽረም ያሉ ሰዎች ክረምቱ ከመግባቱ በፊት ይመለሳሉ ማለታቸው ይታወቃል። የመከላከያ ሚኒስትሩ አብርሃም በላይ ደግሞ እነዚህ አካባቢ ባብዮሽ ያለን አስተዳደር እናፈርሷለን ሲሉ በግልጽ ተናግሯል። የብልጽግና ሰዎች ሴራ ያላቸውም የማንነትና ወሰን ጥያቄም ተመልሶልናል የሚል አቋም ያላቸው ኮሎኔል ደመቀ ዘውዱ ግን አስተዳደራችን አይፈርስም፣ ተፈናቃዮችም ወንጀለኛ ያልሆኑት ተመልሷል የሚል ምላሽ መስጠታቸው አይዘነጋም። አሁን ያለ መንግስት ራሳችን እንድናስተዳድር ፈቅዶልናል። ይህ እንደ መልካም ነገር ነው የምናየው። ምክንያቱም እኛ ራሳችን እያስተዳደር ልንሆን ባለነው ሁኔታ እውቅና ይሰጠን ነው እኛ ጦርነቱ ተደናግጦ የሄዱት ተመልሶ ገብተዋል። ተፈናቃይ የሚመጣበት መልክ ይኖረዋል ማለት ነው። አዎ ሰላማዊ የሆነ ተመልሷል ነገር ይኖራል። ያው ወንጀል ያላቸው ደግሞ ሲዋጉ የነበር ደግሞ አልተመለሱም። በቀጠናው ያለው ሁኔታ አዲስ የጦርነት ስጋት ያለበት ወታደራዊ እንቅስቃሴዎችም የሚስተዋሉበት ስለመሆኑም የደህንነት ጥናት የሚያደርጉ ተቋማት ጭምር መግለጻቸውን ቀጥሏል። የአሜሪካ የደህንነት ተቋም በቅርቡ ይፋ ያደረገው ሪፖርት የሚያመላክተውም ይህንኑ ነው። በአማራ ክልል ደቡብ ወሎ ዞን የመከላከያ ሰራዊት አባላት ላይ አደጋ ደረሰ። የክልሉ ባለስልጣን የፋኖ ኃይሎች እያዋረዱ ነው ብሏል። በክልሉ ውጊያዎች ቀንሷል፣ በአንዳንድ ስፍራዎች ግን የሚፈጸሙ ጥቃቶች እንደቀጠሉ ናቸው። ከሰሞኑ ውጊያው ተደጋግሞ ከተመዘገበባቸው ስፍራዎች ውስጥ የሰሜንና ምዕራብ ጎንደር አካባቢዎች ተጠቃሽ ናቸው። ቆላ ድባና ጨዋሂት፣ አርማጭሆና ዳባት፣ አይምባና ቋራም ይነሳሉ። በአቅራቢዋ ውጊያ የተደረገባት ጎንደር ከተማም እንቅስቃሴዎቿ ባይስተጓጎሉም አልፎ አልፎ ተኩስ የሚሰማባትና በተለይም በምሽት ስጋት የሚስተዋልባት እንደሆነች ይገለጻል። ለምሳሌ ከሰሞኑ አንድ ግለሰብ ዳሽን ቢራ ሰፈር አካባቢ ተገድለው ተገኝተዋል ይላሉ ነዋሪዎቹም። ሌላኛው አሁንም ጥቃቶች እየተፈጸሙበት የሚገኝ አካባቢ ደግሞ የሰሜንና ደቡብ ወሎ ዞኖች ናቸው። ከትናንት በስቲያ ራያ ቆቦ የፋኖ ታጣቂዎች ለሚገኙበት አካባቢ ድንገት ያቀኑ የመንግስት ኃይሎች ተኩስ ከፍተው ከመንግስት ኃይሎችም ከፋኖ በኩልም የተገደሉ ስለመኖራቸውም ተሰምቷል። በደቡብ ወሎ ዞን ገነቴ ደግሞ የመከላከያ
የሰራዊት አባላት አደጋ ገጥሟቸዋል። የሰራዊት አባላትን በመጫን ወደ አካባቢው በማቅናት ላይ የነበረ አንድ ተሽከርካሪ ላይ ዋርጃ ተብሎ በሚጠራ ስፍራም ከፋኖ ኃይሎች የተኩስ ሩምታ መከፈቱን ተከትሎ በፍጥነት ሲሽከረከር የነበረው መኪና ወደ ቁልቁለት በመውደቁ ነው ቁጥራቸው በውል ያልታወቁ አባላት ላይ ጉዳት የደረሰው። ትናንት ጥቃት ከተፈጸመባቸውና የፋኖ ኃይሎችም ከገቡባቸው ከተሞች መካከል በምዕራብና ምስራቅ ጎጃም አዋሳኝ አካባቢ የምትገኘው የወይኖሃ ከተማ ትገኝበታለች። ከዚህ ከመውጣ በቅርብ ርቀት ላይ በሚገኘው ስፍራ ተደጋጋሚ የድሮን ጥቃቶች መፈጸማቸውም የሚታወቅ ነው። በሌላ በኩል በዛው በምስራቅ ጎጃም ጎንች ቆለላ ዛሬ ማለዳ ጀምሮ የተኩስ ልውውጥ እንደሚሰማ ነው የተነገረው። በክልሉ የውጊያዎች መጠን ቢቀንስም ለህይወት መስዋዕትነት የሚደረጉ ጥቃቶች ግን ቀጥሏል። ከወራት በፊት ከባህር ዳር ወደ ጎንደር መጓዝ እኮ አልቻልንም በሚለው ንግግራቸው የሚታወሱት የክልሉ ምክትል የጸጥታ ዘርፍ ኃላፊ ደጀኔ ልመንም የፋኖ ኃይሎች እያዋረዱ ነው ካሉ በኋላ በዘራፊነት የሚከሷቸዋል። የአማራ ክልልን ህዝብ እየገደልክ፣ የአማራ ክልልን ህዝብ እየወጋህ፣ የአማራ ክልልን የጸጥታ መዋቅር እየወጋህ እና ፌዴራል ተቋማትን እየወጋህ ለአማራ ክልል ህዝብ ቆማለሁ ብሎ ማለት ይሄ አማራን የሚያሳንስ የሚያዋርድ ነው። ይህ ጽንፈኛ ኃይል ይዘርፋል፣ ያግታል፣ አካባቢዎችን ያወድማል፣ ንብረቶችን ያቃጥላል። በእርግጥ የአማራ ወጣቶች ላይ ጥያቄ ያነሳ ማህበረሰብ ላይ የሚተኩሰው የእሳቸው የጸጥታ ኃይልስ ልክ ነው ወይ የሚለውን ጥያቄ ባይመልሱትም በክልሉ የሚፈጸሙ ዘረፋዎች ላይ ግን የመንግስት ኃይሎችም ተሳታፊ ናቸው የሚለው ነዋሪዎች ደጋግመው ሲናገሩት የሚደመጥ ጉዳይ ነው። አንድ የመከላከያ ሰራዊቱ መቶ አለቃም ሰሞኑን ይህንኑ ሲናገሩት ተሰምተው ነበር። መከላከያ ሰራዊት ሆኖ ፋኖ አስመስሎ ሲቪልን አስቀይሮ መንገድ ላይ መኪና አቆመ እንደ ዘርፍ ይደረጋል። በዚህ ዘርፎ በተግባራቸው ያለው ማለት ነው። ስለዚህ እንደዚያ ማነ ዘረፍ ሲባል ፋኖ ይባላል። በአማራ ክልል ስምሪት የተሰጠውን ሰራዊት የሚመሩ በአብዛኛው የአማራ ተወላጅ የሆኑ አመራሮች የፋኖ ኃይሎችን አቅማቸውን አዛብተናል ወዘተ የሚሉ መግለጫዎችን መስጠታቸውንም ቀጥሏል። ትናንትም በሰሜን ጎንደር ዞን በዳባት ወረዳና አካባቢው የጽንፈኛ ኃይሎችና ተተኳሾቻቸው ተማረኩ የሚል መግለጫ ወጥቷል። ከአስር በመቶ በታች በሆነ የሰራዊቱ አቅም ወደ መለቃቀም ደረጃ ተሸጋግሯል የተባለለት የአማራ ክልል ጦርነት መፍትሄ አልባ ሆኖም ከሽፍታ አደን ወደ ደመሰስንና ማረክንም አድጎ እነሆ 8 ወራትን እየተሻገረ ነው። ከአማራ ክልል ወደ ኦሮሚያ ክልል ተወስደው የነበሩ ተፈናቃዮች ዳግም ወደ ደብረ ብርሃን እየተመለሱ መሆኑ ተሰማም። ሚኒስትሩ ደግሞ በሺዎችን እየመለስን ነው ሲሉ ተናግሯል። በአማራ ክልል ለተቀሰቀሰው ጦርነት እንደ አንድ የመነሻ ምክንያት ተደርገው ከሚነሱ ጉዳዮች መካከል አንዱ የአማራ ተወላጆች በተለይም በኦሮሚያ ክልል ውስጥ በማንነታቸው ምክንያት እንዲፈናቀሉና እንዲገደሉ ተደርጓል የሚለው ነው። ይህንን ተከትሎም አቶ ሽመልስ አብዲሳና ረጋ ከበደ ፈጽም ነው ያሉትን ስምምነት ምክንያት በማድረግ ከኦሮሚያ ክልል ተፈናቅለው በደብረ ብርሃን መጠለያ ካምፕ የሚገኙ ተፈናቃዮችን ለመመለስ ተስማምተው ተፈናቃዮችን ማጓጓዝ ተጀመረ መባሉ አይዘነጋም። ጠቅላይ ሚኒስትር አብይ አህመድም የሁለቱ ክልል አመራሮች የተፈናቀሉበት አካባቢ ድረስ ሄደው ህዝቡ ዝግጁ መሆኑን አይተው ቀያቸው መጠበቁን አይተው እንዲመለሱ ስራ ጀምሯል ሲሉ በፓርላማ ገልጸው ነበር። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተፈናቃዮችን እየመለስን ነው ብለው ተናግሯል። ከአንድ ሁለት ሶስት ዓመት በፊት ከአማራ ክልል ወደ 1600 አካባቢ የሚሆኑ ሰዎች ወደ ኦሮሚያ ክልል ተመልሰዋል። ሌሎችም ይቀጥላሉ። እሳቸው ይህን እየተናገሩ በሚገኙበት እለት ግን ወደ ኦሮሚያ ክልል ተጉዘው የነበሩ ተፈናቃዮች እንደገና ወደ ደብረ ብርሃን እየተመለሱ ስለመሆኑ የሚገልጽ መረጃ ወጥቷል። መንግስት ከተፈናቃዮች ጋር በተያያዘ የተነሳበትን ተቃውሞ ምክንያት በማድረግ ሰላም ባልተረጋገጠበት፣ ለህይወታችን ማስጊ በሆነበት ሁኔታም የማይጨበጥ ቃል ገብቶ ወደ ወለጋ ወሰደን በማለት ይገልጻሉ። ተፈናቃዮቹም በስፍራው እርሻችንና ስራችንን አስጀምሩን የሚል ጥያቄ ስናቀርብ ባለስልጣናት ሳቁብን ሲሉም ይናገራሉ። ከዛ በኋላም ወደ ኦሮሚያ ክልል ከተወሰዱ አባወራዎች 13 የሚሆኑት ቤተሰቦቻቸውን ይዘው ወደ ደብረ ብርሃን መጠለያ ካምፕ እንደገና መመለሳቸውን አዲስ ማለዳ ዘግቧል። ወደ ደብረ ብርሃን የተመለሱ ተፈናቃዮች በኦሮሚያ ክልል ዞኖች ውስጥ የሚገኘውን ሁኔታ ሲያስረዱም እንጨት እንኳን መስበር አንችልም፣ ለህይወታችን አስጊ ነው፣ ከመጠለያ ካምፓችን መውጣት አንችልም ይላሉ። በስፍራው በየዕለቱ የተኩስ ድምጽ ይሰማል የሚሉት ተፈናቃዮቹም ታጣቂዎቹ ከዛሬ ነገ ይመጣሉ በሚል ተሳቀቀን ሲሉም ስጋታቸውን ያስረዳሉ። አንድ ስማቸው
እንዳይተከስ የጠየቁ ያምስ ልጆች አባት ሆኖ ተፈናቃይ ከሶስት አመታት በፊት በኦሮሚያ ክልል በተፈጠረው ግጭት ያላቸውን ቤት ንብረት አትከልትና ግማሽ ሄክታር የተለቀመ ቡና ተተው መውጣታቸውንና ሁሉም እንደወደመ በተካዚ ያስታውሳሉ። አሁን አካባቢው ባልተረጋጋበት ሁኔታ ወደመጡበት በመለሷቸው ወቅትም እዛ ከደረሰን በኋላ የምግብ እርዳታ የለም የህክምና አገልግሎት የሚሰጥ የለም እሱ ላይ ጥይት ይተኮሳል ስጋቱም እንዳለ ነው እኔ ቤተሰቤን ይዤ ሾልክ የመጣው ሲሉ በስፍራው የነበረውን ሁኔታ አስረድተዋል። ወደ ደብረ ብርሃን ከተመለሱ በኋላ ሐላፊዎቹን ማነጋገራቸውን ገልጸው ድጋፍ እየተደረገልን አይደለም ሲሉ አንዴ ሄዳቸዋል ብለውናል ሲሉ ባዘን ይናገራሉ። አንድ ሌላ ተፈናቃይ ደግሞ ሰሞኑን ከደብረ ብርሃን ወደ መስራቅ ወለጋ ከተመለሰ በኋላም እዛው ሲደርስ ታገተም ከዛም 800 ሺህ ብር እንደተጠየቀበትና በድርድር 500 ሺህ ብር እንዲከፍል መጠየቁን ተናግሯል። ደብረ ብርሃን የቀሩ ተፈናቃዮችም ለወራት ድጋፍ አላገኙም። የዞኑ አስተዳደርም የከለከለው የፌደራል መንግስት ነው የሚል ምላሽ አለው። ፕሮፌሰር መረራ ጉዲናም የሀገራዊ የመከከር ኮሚሽኑን ጥሪ ውድቅ ያደረጉበትን ምክንያት ተናግሯል። ኢትዮጵያ በታሪኳ አይታው የማታውቀው እልቂት ውስጥ ገብታለች ሲሉም ገልጿል። በቅርቡ የኢትዮጵያ ሀገራዊ መከከር ኮሚሽን በሀገሪቱ ፖለቲካ ፓርቲዎች የጋራ ምክር ቤት በኩል ላለፈው ቅዳሜ ሁሉም በሀገሪቱ የሚገኙ የፖለቲካ ድርጅቶችን የሚያሳተፍ የመከከር መድረክ ላይ እንዲሳተፉ ጥሪ አቅርቦ ነበር። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲናም እኛ ከመከከሩ ራሳችንን አገለልን ያሉበትን ምክንያት የሚያስቀምጣሉ። በገለልተኛ አካል ሁሉ ሙሉ በሙሉ በሚሳተፉበት መንገድ ካልተሳተፉ በስተቀር አይሆንም። እስካሁን ድረስ ሁለት አመት ቆይተዋል። ኦሮሚያ ውስጥ እየተካሄደ የነበረው ጦርነትም አማራ አካባቢ ወደ አንድ አባታጠቃ የሚችል ግጭት እየተደረገ ነው። እሱንም ለማቆ መሳያዝ ያደረገ አይደለም። አፈጣጠሩን ማካሄዱ የትም ባያደርስም ይልቁንስ በጊዜ ኢትዮጵያ በታሪኳ ያላየችው እልቂት ውስጥ ገብታለች። ሁሉም የሚያምንበት ተቋም አካሄድ ተፈጥሮ ችግሮቻችን እንፍታ የሚል ጥያቄ ስናቀርብ ነበር። አሁንም በዛ አቅጣጫ ትግላችን ከመቀጠል ውጭ ሌላ ምርጫ ስላጣን ነው በዛ ያደረግነው። ከአዋጁና አወቃቀሩ ጀምሮ ይስተካከል የሚል ጥያቄ ነው ያቀረብ ነው። ኮሚሽኑ ተጠሪነቱ ለዚህ ተወካዮች ምክር ቤት ነው። ምክር ቤቱ ደግሞ የአንድ ፓርቲ ማለትም የገዢው ፓርቲ አባላት ድምጽ የተቀለለው ነው። በመሆኑ በተዘዋዋሪ ኮሚሽኑ ተጠሪነቱ ለአንድ ፓርቲ ይሆናል ማለት ነው ይላሉ ፕሮፌሰር መረራ። አንጋፋው ፖለቲከኛ ከዚህ በፊት ስለመከከር ኮሚሽኑና የሽግግር ፍትህ ስለሚባለው ጉዳይ ሲናገሩም የመከከር ኮሚሽኑ ፈረንጅን ማታለያና ጊዜ መግዣም፣ የሽግግር ፍትህ የሚባለው ደግሞ ራሳቸው ወንጀል ሰርቷል የሚባሉ ሰዎች ፍትህ ለመስጠት የመጡበት ነው ሲሉ ገልጸውት ነበር። ጋብቻ እንኳን ስትጠይቅ የሴቷ ወገን ሽማግሌ ተሰብስቦ ይጠብቃል። እዛ ከዚህ ወገን ደግሞ ሽማግሌ ይዘህ ይሄው እንኳን የኢትዮጵያ ወይ ኢትዮጵያ ባህል ወይ የፈረንጁ ዓለም ባህል ባላከበረ መንገድ በብልጠት ይሄው 11 ኮሚሽነሮችን ትብያሉና ኑና ተዋል። ለምን ተፈጠሩ ቢባሉ ለነሱ መግዛቸው ምንም ነገር የሚፈይዱት ነገር የለም። አንድ ጊዜ መግዛት ሁለት ፈረንጁን ዓለም ማጭበር ያው ገንዘባ እንትናቸው ይኸው ብሔራዊ እርቅ እየፈጠርኩ ነው። ለምሳሌ ምንድን ነው የሚባለው? ሽግግር ፍትህ። ሽግግር ፍትህ አሁ ሽግግር ፍትህ ወንጀሉን ሰርቷል ተብሎ የሚጠበቁ ሰው እንዴት ሽግግር ፍትህ ነው ይባላል? የአሜሪካ ጦር በአፍሪካ ቀንድ ልምምድ እያደረገ ነው። ከ20 የሚበልጡ የአፍሪካ ሀገራትን ያካተተ ወታደራዊ ልምምድን በቅርቡ ኬንያ ውስጥ ተሰጥቷል። የአፍሪካ ጦር ልምምድ የአፍሪካ ቀንድ ወቅታዊ የጸጥታ ሁኔታ ጋር የተያያዘ ነው ተብሏል። የጦር ልምምዱ ምስራቅ አፍሪካ ውስጥ የሚንቀሳቀሱ የሽብርተኛ ቡድኖች ለመዋጋት አስፈላጊውን ዝግጅትና ትብብር ለመገንባት እንደሆነም ተጠቁሟል። የአፍሪካ ጦር ኃይል የአፍሪካ ህዝብ የሰጠውና ጀስቲፋይድ አኮርድ የተሰኘው ይኸው አመታዊ ልምምድ እዙ እስካሁን በምስራቅ አፍሪካ ውስጥ ካካሄዳቸው ስልጠናዎች ሁሉ ትልቁ እንደሆነም ነው የታወቀው። በቀጠናው ለአፍሪካ የደህንነት ስጋት የሆኑ እንቅስቃሴዎችን መግታት ያስፈልጋል። የሽብርተኞችን እንቅስቃሴ መከላከልም አስፈላጊ ሆኖ ስለታመነበት ስልጠናውን መጠን ለማሳደግ ጥረት መደረጉን ነው የሀገሪቱ ጦር ያሳወቀው። በተለይም የሶማሊያ፣ የኬንያ፣ የጅቡቲ፣ ሩዋንዳ እና ታንዛኒያ ወታደሮች በዚህ ስልጠና ላይ እንዲሳተፉ ተደርጓል። የሐማስ ከፍተኛ የጦር መሪ መገደሉ ተነገረም። የሐማስ ከፍተኛ የጦር መሪ ማርዋን ኢሳም በእስራኤል የአየር ጥቃት መገደሉን የዋይት ሃውስ ባለስልጣናት አመልክቷል።
መከተለ ጦር አዛዡ ኢሳብ እስራኤልና በሐማስ መካከለ ጦርነት ከተከሰከሰው ዲ ተገደለ ከፍተኛው የጦር መሪ መሆኗል። ጋዛን የተቆጣጠረው የፍልስጤም ታጣቂ ቡድን የጦር መሪው ሞቷል ስለመባሉ በይፋ የሰጠው አስተያየት ግን የለም። የእስራኤል የመገናኛ ብዙሃን ምንጮች ኢሳም ከአንድ ሳምንት በፊት እስራኤል በማዕከላዊ ጋዛ በሚገኘው ኑስራት የስደተኞች ካምፕ የሚገኝ ዋሻን ኢላማ አድርጋ በፈጸመችው የአየር ጥቃት መገደሉን ዘግቧል። የሐማስ የጦር ክንፍ የሆነው ኢዘዲን አልቃሳም ብርጌድ መከተል አዛዥ በእስራኤል በጥብቅ ከሚፈለጉ ሰዎች መካከል አንዱ ነበር። የአውሮፓ ህብረት 1200 ሰዎችን ከገደለው እንደዚሁም ጦርነት ከቀሰቀሰው ከጥቅምት 7 ጥቃት ጋር በተያያዘም የሐማሱን መሪ በሽብርተኝነት መዝገብ ውስጥ አካቶታል። የጦር መሪው በመጀመሪያው የፍልስጤም ተቃውሞ ወቅት ለአምስት ዓመታት በእስራኤል ታስሮም ነበር። እንደ አውሮፓውያኑ በ1997 በፍልስጤም ባለስልጣን በቁጥጥር ስር ውሎም ሁለተኛው የፍልስጤም ተቃውሞ እስከሚጀመርበት 2000 ድረስ በእስር አሳልፏል። ጥቅምት 7 ላይ ሐማስ የእስራኤል ድንበርን ጥሶ በመግባት ጥቃት ፈጽሞ እስራኤል ያጻፋ ምላሽ መስጠት ከጀመረች ወዲህ በርካታ የሐማስ ከፍተኛ መሪዎች ተገድሏል። ከነዚህ መካከልም በቤይሩት ደቡባዊ ከተማም ዳህዬ በደረሰ ፍንዳታ የሞተው የሐማስ የፖለቲካ መሪ ይገኝበታል። የዋይት ሀውስ የጸጥታ አማካሪ እንዳሉት ከሆነ ሌሎች የሐማስ መሪዎችን በጋዛ ጥልቅ በሆነ የኔትወርክ ዋሻ ውስጥ ተደብቀው እንደሚገኙ ይታመናል። አሜሪካም እስራኤል ከፍተኛ የሐማስ መሪዎችን ለማደን ለምታደርገው ዘመቻ ድጋፍ እንደምታደርግም ቃል ገብታለች። የአሜሪካው ፕሬዚደንት ጆ ባይደን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በጦርነቱ አቅጣጫ ዙሪያም የስልክ ንግግር አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።